ጂኦግራፊ ከዩኒት 7 የወጡትን ጥያቄዎች አንዳንድ ጥያቄዎች እኒ አንደኛ ሊስት አት ሊስት 4 ኩሽቲክ ላንጉጅስ ሴሚቲክ ላንጉጅስ ኦሞቲክ ላንጉጅስ እና የኢትዮጵያ ላንጉጅ በሁለት ሱፐር ፋሚሊ ነው የሚከፋፈለው አንደኛው አፍሮ ኤዥያቲክ ላንጉጅ ሲሆን ሁለተኛው ደግሞ ናይሎ ሳራን super family language super family ነው የሚባለው እና ብዙ ስፒከር ያለው አፍሮኤዥያቲክ ነው አፍሮኤዥያቲክ ደግሞ በውስጡ ወደ 3 languages ይዛል አንደኛው ኩሽቲክ ነው ሁለተኛው ሴሚቲክ ሶስተኛው ኦሞቲክ language ነው እና ከኤዥያቲክ languages ውስጥ በጣም ብዙ ስፒከር ያለው ኩሽቲክ language ነው እሺ ወደ ጥያቄው ስመጣ ኩሽቲክ ላንጉጆችን እና ኩሽቲክ ላንጉጆችን ለማን ናቸው? እሺ ኦሮምኛ ኦሮምኛ ሶማሊኛ አፋርኛ ሲዳምኛ እና ከምባትኛ አዲኛ ምናምን መጨመር ትችላላችሁ እነዚህ ናቸው ኩሽቲክ ላንጉጆች የሚባሉት ሴሚቲክ ላንጉጅ የምንለው ደግሞ እና አማርኛ አማርኛ ጉራጌኛ ትግርኛ እና ደግሞ እና ስልጥኛ እና የመሳሰሉት መጨመር ትችላላችሁ በራሳችሁ ሌላ ደግሞ ኦሞቲክ የምንለው እሺ ከፍኛ አይ ከፋ ላንጉጅ ጋሞኛ ወላይተኛ ኮንቲኛ ናይመሳሰሉት እነዚህ ናቸው የኢትዮጵያ ላንጉጅ አይሚን ከኢትዮጵያ ላንጉጆች ጥቂቶቹ ሁለተኛ ብላንክ ላንጉጅ አር ስፖከን ኢን ዘ ዌስተርን ሎላንድስ ኦፍ ኢትዮጵያ አሎንግ ዘ ቦርደር ዊዝ ሱዳን ኢን ጋምቤላ ኤንድ ቤንሻንጉል ጉሙዝ ሪጅናል ስቴትስ A. Nilo-Saharan B. Omotic C. Semitic D. Kushtik Na border akkabi Ethiopia lowland akkabi lay Sudan akkabi lay malatnu yemiworra language be Benishangul Gumuz na be Gambella akkabi yemiworra language etinyaw no no tiyakew ashiyetu yonal Nilo-Saharan እና ብዙ ስፒከር የለውም ኒሎሳራን የኛው ሁለተኛው ሱፐር ፋሚሊ ነው አንደኛው አፍሮኤዥያቲክ ነው ብያቸዋለሁ ሁለተኛው ደግሞ ኒሎሳራን እና አነስ ያሉ ስፒከሮች ናቸው ያሉት እሺ እንደዛ ብላችሁ ማየት ትችላላችሁ ሶስተኛ እሺ ካንትሪ አለን ቶታል ፖፕሌሽን አለን ፊሜል ፖፕሌሽን ያውስ ፖፕሌሽን አለን ኦር ቻይልድ ፖፕሌሽን old age population by percent allen then calculate both sr and adr of each country sr mandano sex ratio no and adr age dependency ratio ashi selezi sex ratio dino formula sr equal to male number of population of male over female times 100 እሺ እንደምታዩት population of male population አልተሰጠንም ስለዚህ ምን ማድረግ እንችላለን ከfemale መቀነስ ነው total population የxን ነው እየሰራን ያለ ነው የዚህኛው country ነው እየሰራን ያለ ነው የኛውን ብቻ ማለት ስለዚህ 500 ሺህ ነው female population
ስለዚህ ሜል 300 ሺህ ማለት ኦቨር ፊሜል ደግሞ 500 ሺህ ታይምስ 100 ስለዚህ ስንት ሆነ ይሄ ሁሉ የሚጠፋል 300 ለ5 60 በ100 ስለዚህ ሬሾ 60 ወንድ ለ100 ሴት 60 ወንድ እና 100 ሴት ፖፑሌሽኑ ማለት ነው እሺ እናጣፈው ደግሞ 6 በ10 ማድረግ እንችላለን ሬሾ ይሄን ይመስላል 6 ወንድ 10 ሴት እና የሴቶች ቁጥር ብዙ እንደሆነ ነው የሚያሳየው 300 ሺህ በ500 ሺህ ነበር ያየው ሬሾን ስናይ ደግሞ እንደዚህ ይመጣል እንዲህ መጻፍ እንችላለን እሺ ኤጅ ዲፔንደንሲ ሬሾ ኤጅ ዲፔንደንሲ ሬሾ ይሄ እንዴት ነው የሚሰራው ያውዝ ኤጅ ያው ሳይሆን ያንጌጅ ልበል ያንጌጅ ፕላስ ኦልዲጅ ኦቨር ወርኪንግ ኤጅ ያንጌጅ የምንለው ከዜሮ ኤጅ ኤጅ ከዜሮ እስከ ኔጌቲቭ ማን ነው ከዜሮ እስከ አራት ባሉት እድሜ ክልል ውስጥ የሚገኙ ናቸው እና ኦልድ ኤጅ የምንለው 65 ፕላስ 65 ዓመት እና ከዛ በላይ የሆኑ ሰዎች ናቸው እና ኦቨር ወርኪንግ ኤጅ የምንለው ኤጅ ከ15 እስከ 64 ድረስ እና እንደዚህ ነው የምንሰራው በእነዚህ ላይ ነው ዲፔንድ የሚሆኑ ታይምስ 100 አለ በዚህ ታይምስ 100 ያንግ እና ኦልዱ በእነዚህ ላይ ነው ዲፔንድ የሚሆነው በሚሰሩት ላይ ስለዚህ የካንትሪ ኤክስን ነው የምሰራው እኔ እናንተ ሌላውን ትሞክራላችሁ ታይም ለመጠቀም ያንግ ፖፕሌሽን 42 ነው 42 ፕላስ ኦልድ ኤጅ ደግሞ 8% ነው 8% ኦፍ 800,000 ከ800,000 8% ነው የሚይዘው ኦልድ ኤጅ ፖፕሌሽን ስለዚህ 8% ኦፍ 800,000 ወደ 64,000 ነው ኦቨር እሺ ወርኪንግ ኤጅ አልተሰጠንም ግን እነዚህን ሁለቱን ደምረን ከ800,000 ስንቀንስ ወርኪንግ ኤጅ ይሰጠናል ማለት ነው ምክንያቱም ከዜሮ እስከ አራት ያሉት ይህን ያክላሉ ከ65 በላይ ያሉት ደግሞ ይህን ያክላሉ ስለዚህ ከ15 ከ64 ያሉት እነዚህን ደምረን ከዚህ ስንቀንስ የምናገኘው ውጤት ነው ይሄ ሁለቱም ሲደመር 42 እና 64,000 64,042 ነው 800,000 ሲቀነስ 64,000 42 ይሄ ስንት ይሰጠናል 735 958 ወርኪንግ ኤጅ ይህን ያክላል ስለዚህ እነስረው 64 እና ይሄ 64,042 ነው ኦቨር 735 958 times 100 ስለዚህ ስንት መጣ 8.7 ስናባዛው 8.7 ኦቨር በመቶ አጠቃላይ ድምሩ ያንግ ኤጅ እና የኦልድ ኤጅ 8.7 በመቶ ወርኪንግ ሰው ላይ ዲፔንድ ይሆናል 8.7 ሰው ጀስት የማይሰራ ሰው ነው ኦልድ እና ያንግ ናቸው ስለዚህ በመቶ
በሚሰራው ሰው ላይ ዲፔንድ ይሆናል። ባይዞ ይሄ ቁጥር ትልቅ ከሆነ ለምሳሌ ነበርና 55 በመቶ ላይ ዲፔንድ የሚሆን ከሆነ ይሄ ካንትሪ ሶሺዮ ኢኮኖሚክ አክቲቪቲ በጣም ዝቅተኛ ነው ሪሌቲቭ ቱ ዚስ፣ ምክንያቱም ብዙ ሰው ዲፔንደንት ነው። እና እሱን ትይዛላችሁ። ሌላ ምንድን ነው የጠየቅነው? አሁን ያልኳችሁ ነው ቤተር ሶሺዮ ኢኮኖሚክ አክቲቪቲ ያለው ከሶስቱ ካንትሪዎች የትኛው ነው የሚለው። እና እኔ ሶስቱንም አልሰራላችሁም፣ እናንተ ቼክ ማድረግ ትችላላችሁ። ብቻ ኤጅ ዲፔንደንሲ ሬሾ አነስ ያለ የሚመጣ ከሆነ ጀስት ለምሳሌ 3% የሚመጣ ከሆነ ቅድም የሰራ ነው 8.7% ነው። 3% የሚመጣላችሁ ከሆነ አነስ የሚል ከሆነ ማለት ነው ያ ሪሌቲቭሊ ሶሺዮ ኢኮኖሚክ አክቲቪቲው አሪፍ ነው፣ ምክንያቱም ብዙ ዲፔንደንት ሰው የለም። እዚህኛው ላይ ስታዩ ግን በጣም ብዙ ዲፔንደንት ሰው ስላለ ሶሺዮ ኢኮኖሚክ አክቲቪቲው እየወረደ ይሆናል። አይ ቲንክ የቢ መልስ ቤተር ሶሺዮ ኢኮኖሚክ አክቲቪቲ ያለው ይሄኛው ይመስለኛል፣ ምክንያቱም 6% ስለሆነ ብዙ ሪሌቲቭሊ ብዙ ስላልሆነ በፐርሰንት እና ፖፑሌሽን ነምበሩ የሚወስናል። በእርግጥ ብቻ ሲከርጉ ግን ይሄኛው ይመጣላቸው ይመስለኛል። ኤጅ ዲፔንደንስ ሬሾ አነስ ያለ የሚመጣ ከሆነ ነው ሶሽ ኢኮኖሚክ አክቲቪቲው ቤተር ነው የምንለው። ሲ ካልኩሌት ኦልድ ኤጅ ኢንዴክስ። ኦልድ ኤጅ ኢንዴክስ ኦልድ ኤጅ ፖፑሌሽን ኦቨር ወርኪንግ ኤጅ ታይምስ 100 100 ኦልድ ኤጅ 64,000 ነው ኦቨር ወርኪንግ ኤጅ ቅድም ስንት ነበር ያመጣ ነው 73 335 958 ታይምስ 100 እሺ ይሄ ኦልሞስት 8.69 ኦቨር በመቶ ኦልድ ኤጅ ኢንዴክስን ስንሰራ ወይም ደግሞ የሽማግሌዎችን ከ65 በላይ ያሉትን ስናይ 8.69 በመቶ ሰው ላይ ነው ዲፔንደንሲያቸው። ቀደም ያጠቃላይ ስናይ ስንት ነው? 8.7 ነበር አይደል? የኦልዱን ብቻ ስናይ ደግሞ 8.69። ስለዚህ የያንጉ ብዙም ኢፌክት የለውም ማለት ነው። ብዙ ያንግ ፖፑሌሽን ስለሌለ ዲፔንደንት ያንግ ፖፑሌሽን ስለሌለ 42 ብቻ ነው ያየነው አይደል? ያንግ ፖፑሌሽን 42 ብቻ ነበር። ስለዚህ ብዙም ኢፌክት የለውም፣ ብዙም ዲፔንደንት አይደሉም ህፃናቱ። ጀስት እዚህ ካንትሪ ላይ አይ ቲንክ ከ65 እድሜ በላይ ያሉ ሰዎች የሚበዙ ይመስለኛል፣ ሽማግሌዎች ምናምን ማለት ነው። እና እንደዚህ ነው የምትሰሩት ኦልድ ኤጅ ኢንዴክስ ከተጠየቃችሁ። ሌላውንም በዚህ መሰረት መስራት ትችላላችሁ። አራተኛ ካንትሪ ያለን ኤሪያ ያለን በስኩዌር ኪሎ ሜትር ፖፑሌሽን አለን በ1000 ፐርሰንት ኦፍ ሩላር ፖፑሌሽን ፐርሰንት ኦፍ ካልቲቬትድ ላንድ። እኔ የኤን እሰራለሁ ይሄኛውንም። እሺ ምንድን ጥያቄያችን? What are the crude and agricultural densities of each country? ክሩድና አግሪካልቸራል ዴንሲቲ የእያንዳንዱ ካንትሪ እንሰራለን። ክሩድ ዴንሲቲ እንዴት ነው የሚሰራው? ሲዲ ልበለው። ክሩድ ዴንሲቲ ኳልቱ እንዴት ነው የሚሰራው? ቶታል ፖፑሌሽን ኦቨር ኤሪያ በስኩዌር ኪሎ ሜትር ታይምስ 100። እሺ የኤን ነው እየሰራው ያለሁት ካንትሪ ኤ ማለት ነው። ፖፑሌሽኑ 18 ሺህ ነው፣ ኤሪያው 95 ሺህ። ስለዚህ
18,000 over 95,000 times 100. Yes, until almost 18,000 square kilometer area ውስጥ 18.9 ፒፕል ነው የሚኖረው እንደማለት ነው። ክሩድ ዴንሲቲ እንደዚህ ነው የሚሰራው። ሌላ ደግሞ አግሪካልቸራል ዴንሲቲ ኤዲ equal to rural or agricultural population አር ለበር የተሰጠን በዚህ ስለሆነ over cultivated land times 100 ይሄኛው አግሪካልቸራል ቢሰጥም መጠቀም ትችላላችሁ። ሩላር ፖፑሌሽን ወይም ደግሞ አግሪካልቸራል ፖፑሌሽን ኦቨር ካልቲቬትድ ላንድ። እሺ ካልኩሌት ስናደርገው በፐርሰንት ነው የተሰጠን። 25% ኦፍ የፖፑሌሽን ነው። 25% ኦፍ 18,000 እሺ ወደ 45,000 ነው። 45 45 ሳይሆን 4500 ኦቨር ካልቲቬትድ ላንድ ከ95,000 30% ነው ካልቲቬትድ ላንድ። ስለዚህ 30% 95,000 28,500 ታይምስ 100 እና ይሄ 15.8 በመቶ ነው። እሺ ምንድን ነው ኢምፕላይ የሚያደርግልኝ? በመቶ ስኩዌር ኪሎ ሜትር ኤሪያ 15.8 አግሪካልቸራል ፖፑሌሽን ይገኛል ማለት ነው። ወይም ደግሞ ሲምፕሊ 15.8 የሚያህል ሰው መቶ ሰው ሳይሆን አግሪካልቸር የሚሰራ ፖፑሌሽን ስፔሲፊክስ አድርገው እና 15.8 የሚሆነው 100 ስኩዌር ኪሎ ሜትር አለው በአቨሬጅ